رايا يونيفرستي نا سمرا يونيفرستي بتببر لمسرات يمياس جلات شوان يمقبابي اسمم من السند نهاسي زتان هلوت شاسر عم مستعمة مرت مفرار ما تشو يتاوسال بسمم من نتو مسراتم بسمرا يونيفرستي بريزيدانت دكتور محمد عثمان يتمرى لأكبدون كأند نتو سمنت ميليان بربلاي قمتيا لات شوان قصا قصاج لرايا يونيفرستي دقاف عبر كتوال دقافون ياسر كبوت يسمرا يونيفرستي بريزيدانت دكتور محمد عثمان اندقل لسوت دقافو كفل لاغوتو انتار بكي على مهونن بمتقوم دقافات شوان اتناك رون دمي كتلو بتناقروال كدغافو باللفة جن لينيفرستي وچهولان تراوية غارات السسر تلق ترقو من نافايدان دالوم پرزيدانتو اكلوال يامت انا اچو دغافوش بكين اچو بلن اناسبم في اللاغو تاچنم لوندم زباچنن يالنن فكر لما سايتنو لما سايين نتنو يمتانو وانناو يزن يمتانو راس اچننو مينيو تاچننو فكر اچننو يزن يمتانو يزن يمتانا اچو ቁሳቁሶች በብር ሲገመት 1.8 ሚሊዮን የሚገመቱ ቁሳቁሶች ናቸው ወደ 4-5 አይነት የሚሆኑ ጣል አርገን ለመሄድ ሳይሆን በምን ስትራቴጂያዊ ጉዳዮች ላይ የሁለት ተቋማት ትብብር የሁለት ህዝቦች የተሻለ ነገ ለመፍጠር አሁን የጦርነት ጉዳት ለማከም ብቻ ሳይሆን የተሻለች ነገ በጋራ እንዴት መፍጠር እንችላለን በሚለው ላይ ነው ማተኮር የምንፈልገው ዶክተር መሐመድ ዑስማን አክለውም ሁለቱም ዩኒቨርሲቲዎች ተስስራቸውን በማጎልበት ለዘመናት በደም የተዛመዱና የተጋመዱ ግን ደግሞ በጦርነቱ ተስስራቸው የተቀዛቀዘ የትግራይና የአፋር ህዝቦች ግንኙነት ለማጠናከር በትኩረት እንደሚሰሩበት ገልጸዋል የማህበረሰቡን ህይወት ሊቀይር የሚችል የሁለቱም ህዝቦች በኢኮኖሚ ሊያስተሳስር የሚችል ስራ መስራት አለብን ይሄንን ወረቲክባር ለመቀየር በሁለቱም ተቋማት አማራሮች ቁርጠኞች ነን ህዝባችንንም የሚያስተምረን ብዙ ነገር ይኖራል ብለን እናስባለን እኛም እናስተሳስረው ህዝብ ሳይሆን ሁለቱ ህዝቦች አብሮ መኖር አብሮ ማደግ አብሮ መሰልጠን ምን እንደሆነ ሁለቱ ህዝቦች ያስተምሩናል በለን ነው የምናስበው ትምህርት ከነሱ ወስደን በዘመናዊ ቴክኖሎጂን በዘመናዊ አስተሳሰብን አስደግፈን የተሻለች ነገ በጋራ እንፈጥራለን በለን እናስባለን የራያ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ታደሰ ደጀኔ በበኩላቸው የተደረገው ድጋፍ በሁለቱም ዩኒቨርሲቲዎች የተደረሰው ስምምነትና ግንኙነት የበለጠ የሚያጠናክር መሆኑን ገልጸዋል ግንኙነታችን አጠናክረንም እንደ ዩኒቨርሲቲዎች የሰላም ማዕከል ሆነን የተጀመረውን የሰላም ሂደት ለማስፋትና የማህበረሰቦች ቁርኝት ለማጠናከር በቁርጠኝነት እንሰራለን ብለዋል የኛ የራያ ዩኒቨርሲቲና የሰመራ ዩኒቨርሲቲ ግንኙነት በዚህ የሚወሰን አይደለም ሰፊው ነገር አብረን የጋራ ሜሞራንደም ኦፍ አንደርስታንዲንግ ፈርመናል በተለይም በሁላችን ጋር የሚታየው የራያ ዩኒቨርሲቲም መሪ ቃል እውቀት ለማህበራዊ ለውጥ ነው የማህበረሰብ ለውጥ ለማመጣት በተለይም በሁለቱ ደንበሮች ላይ የህዝብ ለህዝብ ትስስር ያመጣና ለማህበረሰቡ ለውጥ ሊያስመጣ የሚችል የምርምር ስራዎችና የማህበረሰብ አገልግሎት ለመስጠት ባለፈው ስምነት ፈጽመናል አሁን ደግሞ ወደ ተግባር ለመስራት ፕሮፖዛሎች ለማዘጋጀት ቃል ገብተናል ሌሎች ተጨማሪ ስራዎችም ለማካሄድ እየወሰነ ያለው እንዲያውም ቀጣዩ ሶስተኛ ስብሰባች ካሁን በፊት ሰመራሪ አርገናል ዛሬም እዚህ በራያ ዩኒቨርሲቲ አርገናል በቀጣይ በዞን 4 ነው እናረጋው ይሄ የሚያሳየው በተለይም ሰላም ከተፈጠረ በኋላ ማህበረሰቡን መሪ ሆነን መገኘት አለበት ዩኒቨርሲቲዎች የሰላም ማዕከል መሆን አለባቸው ለሰላም ግንባታ መስራት አለብን የሚለው ይሄን የምንሰራው ደግሞ በንግግር ብቻ አይደለም ቅድም ይናገሩ ነበር አክሽን ስፒክስ ላውደር የሚለው ነገር ላይ ስለዚህ ከቃላት ከመናገር ለማህበረሰብ ሊጠቅሙ የሚችሉ ትልልቅ ፕሮጀክቶች በጋራ ሆነን ለመጻፍ ለመስራት አሁን ቃል ገብተናል የሁለቱም ዩኒቨርሲቲ ፕሬዝዳንቶች እንዳረጋገጡት ዩኒቨርሲቲዎቹ በአካዳሚክ ምርምርና የማህበረሰብ አገልግሎት በሰው ሀብት ልማት በቱሪዝምና በተለያዩ የጋራ ጉዳዮች ላይ አብረው በትብብር ለመስራት መስማማታቸውም ተገልጿል